እግዚአብሔር እንደተፈጠረ በሆነ ነገር አይሰራም የተፈጠረውን ግን ይወስድና ይቀባዋል ሙሴ በግ የሚነዳበት በትር ነበር ግን እግዚአብሔር መቀባት ነበረበት ስለዚህ እግዚአብሔር ቀባው ይህ እጃችን በዚሁ አይደለም የሚጠቀመው ሊቀባው ይባርካል እጃችሁ የበረከት እጅ ይሆናል የህይወት እጅ ይሆናል አንደበታችሁ ይቀባል እግዚአብሔር የሚጠቀምበት ሰው የተቀባ ሰው ነው የተለየ ሰው ለክብሩ የተለየ ሰው በቀባቱ የተቀባ ሰው እግዚአብሔር ያን ሰው ይፈልጋዋል ልቡ ዝግጁ ለሆነ ሰው እኔ ነኝ የሚል ሰው ካለ ለዛ ሰው ጸልያለሁ መንፈሱ ዝግጁ የሆነ እግዚአብሔር የሰጠኝ ሥራ ገብቶኛል ግን አሁን መቀባት እፈልጋለሁ እግዚአብሔር ለሆነ ሥራ ለይቶኛል ያልተለያችሁ ካላችሁ ደግሞ እግዚአብሔር አምላክ እንዲያሳየኝ ፈልጋለሁ የምትሉ አብረን ጸልያለን ጌታ ስሙ ይባረክ ሲኤምቲቪን እያያችሁ ያላችሁ ለእናንተ ጸልያለሁ በጌታ በኢየሱስ ስም ዛሬ እግዚአብሔር ክብር ኃይል ይገናኛችሁ በጌታ በኢየሱስ ስም ክብሩ ዛሬ ይገናኛችሁ እንደ ልማድ ሳይሆን ዛሬ በልዩነት እንጸልያለን አንድ ሰው በልዩነት የእግዚአብሔር ክብር ይገናኛዋል አሜን በጌታ በኢየሱስ ስም ያ ክብር ዛሬ ይገናኛችሁ አሜን ያ ቅባት ባላችሁበት ቦታ ይገናኛችሁ በጌታ በኢየሱስ ስም ያ ክብር ይገናኛችሁ በጌታ በኢየሱስ ስም የመንፈስ ቅዱስ ቅባት የመንፈስ ቅዱስ ኃይል እግዚአብሔር ለጠራችሁ ጥሪ ብቃት የሚሰጥ አቅም የሚሰጥ ጉልበት የሚሰጥ ስልጣን የሚሰጥ የጌታ ቅባት በጌታ በኢየሱስ ስም ወደ ህይወታችሁ ይምጣ ዛሬ የጌታ ቅባት በጌታ በኢየሱስ ስም ወደ ህይወታችሁ ይምጣ ተቀበሉ በጌታ በኢየሱስ ስም ምናልባት ዛሬ ያላችሁበት ደረጃ እዚህ ላይ ሊሆን ይችላል ተርባችኋል ተጠምታችኋል እግዚአብሔርን ቅባት በጌታ በኢየሱስ ስም ይገናኛችሁ እዚህ ጉባኤ ያላችሁም ጸልዩ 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 መንፈስ ቅዱስ ሆይ ና በሉት ጌታ ኢየሱስ ላዘጋጀልኝ መልካም ሥራ የሚያበቃኝን ቅባት በላይ ላይ አፍስሰው ቀባኝ ጌታ ሆይ በሉት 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 እንደ ልማድ ሳይሆን ይሄን ተርቦ ለመጣ አንድ ሰው ይህ የናንተ ሰዓት ነው ተቀበሉ በጌታ በኢየሱስ ስም ተቀበሉ በጌታ በኢየሱስ ስም ተቀበሉ በጌታ በኢየሱስ ስም ማን ነው ይሄ ረሃብ ያለው እግዚአብሔር እንደወሰነኝ አውቄ ያለው እግዚአብሔር እንደጠራኝ ገብቶኛል አሁን ግን ቅባቱ ያስፈልገኛል እንዲልከኝ ፈልጋለሁ ቅባቱ ያስፈልገኛል የሚል ሰው የምትል እህት ለዛች እህት እጸልያለሁ ሃሌሉያ እጃችሁን አሳዩኝ እንደዚህ ረሃብ ያላችሁ ሁላችሁ ማለት አይደለም ግን ዛሬ ያን ረሃብ ተርባችሁ የመጣችሁ ይህ ቤት እንደ ኤሽታኦል ነው እግዚአብሔር አምላክ ሳምሶንን በኤሽታኦል ሸለቆ ያነቃቃው ነበር መንፈስ ቅዱስን ያለማምደው ነበር በዚህ ቤት ተለማመዱ ተነቃቁ እግዚአብሔር የሚያደርገው እንደዛ ነው ስፍራን ይወስናል እግዚአብሔር የመነቃቂያ ስፍራ የመቀበያ ስፍራ የመነሻ ስፍራ በጌታ በኢየሱስ ስም ላንድ ወንድም ይሆነለት ያ ኤሽታኦል ይሆነለት ላንድ ወንድም ሃሌሉያ መንፈሳዊ ልምምድ የምትለማመዱበት ኤሽታኦል ይሆነላችሁ የእግዚአብሔርን ክብር የምትለማመዱበት ሰዓት ይሆነላችሁ አሁን መንፈስ ቅዱስ በሉና ጠይቁት ክብርህን አለማምደኝ ኃይልህን አለማምደኝ ቅባት በኔ ላይ ይምጣ በሉት በጌታ በኢየሱስ ሃሌሉያ ሃሌሉያ መንገዱ ይሄ ነው ወገኖቼ ጎዳናው ይሄ ነው ተወስናችኋል ከናታችሁ ማህፀን በፊት ተጠርታችኋል በወንጌል ተጠርታችኋል በእግዚአብሔር ድምጽ ለመለየት ፈቃደኞች ናችሁ
ደግሞ እግዚአብሔር ይቀባቸዋል። ቀባቱ የናንተ ነው። ይህ እግዚአብሔር መንገድ ነው። ዛሬ በጌታ በኢየሱስ ስም ከዛ ቀባት ጋር ተገናኙ። እስኪ ጃችሁን አንሱ። ጌታ ሆይ ይበሉት እስኪ። እነዚህን እጆቼን ዓለም ሳይፈጠር አስቀድሞ ለወሰንከው ለመልካም ሥራ ተጠቀመባቸው። ቀባቸው ጌታ ሆይ። እጃችሁን አፋችሁ ላይ ጫኑ። ጌታ ሆይ ይበሉት። ይሄን አንደበቴን ዓለም ሳይፈጠር እንድሰራው ላዘጋጀው መልካም ሥራ ዛሬ ተለየው። ዛሬ ቀድሰው። ቀባው ጌታ ሆይ። አንደበቴ ይቀባ። ጌታ ሆይ በሉ። እጃችሁ ልባችሁ ላይ አድርጉ። ሐሳቤ ምኞቴ ሁሉ ዓለም ሳይፈጠር አስቀድሞ አንተ የወሰንከው መልካም ሥራ ለማድረግ የተቀባ ይሆን የተለየ ይሆን የሚለይ ቅባት በኔ ላይ ይምጣ በሉ። በጌታ በኢየሱስ ስም በጌታ በኢየሱስ ስም በጌታ በኢየሱስ ስም ስሙኝ። እግዚአብሔር እንደተፈጠረ በሆነ ነገር አይሰራም። የተፈጠረውን ግን ይወስድና ይቀባዋል። ሙሴ በግ የሚነዳበት በትር ነበረ፣ ግን እግዚአብሔር መቀባት ነበረበት። ስለዚህ እግዚአብሔር ቀባው። ይህ እጃችን ስንፈርምበት ስንበላበት የኖርነው እጃችን አለ። በዚሁ አይደለም የሚጠቀመው፣ ሊቀባው ይፈልጋል። ወስዶ ይቀባዋል። ይህ ህይወታችን ለራሳችን የኖርንበት ህይወት አለ። እግዚአብሔር ለራሳችን በኖርንበት ህይወት አይደለም። ይወስድና ግን ይቀባዋል። ይወስድና ይቀባዋል። ስለዚህ ውሰድና ቀባ በሉት። ጌታን እጃችሁን አንሱና ይሄን እጄን ቀባው በሉት። እግዚአብሔር የሚሰራው በተቀባ እጅ ነው። እግዚአብሔር የሚሰራው በተቀባ አንደበት ነው። እግዚአብሔር የሚሰራው በተቀባ ህይወት ነው። ስለዚህ ከልባችሁ ጋር እጃችሁን አንሱና እስከ ዛሬ ለራሴ የሰራ ይሄ እጄን ለአንተ ክብር ይሰራ ዘንድ ቀባ በሉት በጌታ በኢየሱስ ስም። በሉ በሉ ጸልዩ ፕሊስ ልስማችሁ። ቀባ በሉት እጃችሁን ይቀባ። ከዛ ድውይ ይፈውሳል እጃችሁ። የሞተ ያስነሳል እጃችሁ። አጋንንት ያስወጣል እጃችሁ። ይባርካል እጃችሁ። ይባርካል እጃችሁ። የበረከት እጅ ይሆናል። የህይወት እጅ ይሆናል። አንደበታችሁ ይቀባል። ባፋችሁ ቃል ሰው ይፈወሳል። ባፋችሁ ቃል ይተከላል። ባፋችሁ ቃል ይነቀላል። በተቀባ አንደበት እግዚአብሔር ይሰራል። በተቀባ እጅ እግዚአብሔር ይሰራል። በተቀባ ህይወት እግዚአብሔር ይሰራል። ቀባ ይበሉስ። እሄው ራሴን አቀረብኩ። እሄው እጄን አቀረብኩ። እሄው ልቤን አቀረብኩ። እሄው ህይወቴን አቀረብኩ። አንተ ትሰራበት ዘንድ ቀባ ይበሉት በጌታ በኢየሱስ። ሃሌሉያ። ቀባቱ በላያችሁ ላይ ይሆን። ጸጋው በላያችሁ ላይ ይሆን። ክብሩ በላያችሁ ላይ ይሆን። እኛ እንኳን እንደ ቤተ ክርስቲያን የሚያስፈልገን የተቀባ ሰው ነው። ታለንትድ ሰው አይደለም። we are not searching talented people. we are searching anointed. እየፈለግን ያለነው የተቀባ ሰው ነው። ተቀቡ በጌታ በኢየሱስ ስም። እግዚአብሔር የሚጠቀምበት ሰው የተቀባ ሰው ነው። የተለየ ሰው፣ ለክብሩ የተለየ ሰው፣ በቅባቱ የተቀባ ሰው። እግዚአብሔር ያን ሰው ይፈልጋል። ችሎታ ያለው ሰው አይደለም እግዚአብሔር የሚፈልገው፣ ቅባት ያለው ሰው፣ አብሮት የሚሰራው ሰው፣ አብሮት የሚወጣበት ሰው፣ አብሮት የሚገባበት ሰው። በጌታ በኢየሱስ ስም ያን ክብር ተቀበሉ። ያን ክብር ተቀበሉ በጌታ በኢየሱስ ስም። ያን እሳት ተቀበሉ በጌታ በኢየሱስ ስም። ያን እሳት ተቀበሉ በጌታ በኢየሱስ ስም። ሃሌሉያ። እግዚአብሔር ሆይ በሉት እስኪ። አንተ ለለየኸኝ ሥራ እባክህ ቀባኛ ሆን። ቅባት በላዬ ላይ ይሆን። ጸጋ በላዬ ላይ ይሆን። እጃችሁን አንሱና ልጸልይ።
لفوس هونو لبركات هونو لهيوات هونو لكبر هونو لدستا هونو لرفت هونو لمتنانات هونو بقيت عبا يسوس بقيت عبا يسوس لمتنانات هونو بقيت عبا يسوس تنسايزم فازر بيسوس لكبر لأيوف